ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናሌ ቤተሰቦች አቤል ብርሃኑ የወይኗ ልጅ ነኝ አብራችሁን ቆዩ ክቡራን የዩቲዩብ ቻናሌ ቤተሰቦች በተደጋጋሚ እንደገለጽኩላችሁ ይህ አዲሱ የዩቲዩብ ቻናሌ ነው ከምታቆት ዜናዎች ከሚቀርቡበት ከ580000 በላይ ሰብስክራይበር ካለው ከተልቆ የዩቲዩብ ቻናሌ በተጨማሪ ይህ አዲስ የዩቲዩብ ቻናሌ ነው እዚ ላይ ራሴ በቪዲዮ እየመጣው የተለያዩ ነገሮችን ወደናንተ አጋራለሁ በዚህ መሰረት ከዚህ ቀደምም አንድ ሁለት ቪዲዮዎች ሰርቻለሁ ተመልከቷቸው ዛሬም አዲስ ነገርን ይዤላችሁ ቀርቤያለሁ አብራችሁኝ ከቆያችሁ በጣም አሪፍ ነገሮችን ወደናንተ የማቀርብ ይሆናል ስለዚህም ይሄንን የዩቲዩብ ቻናል ሰብስክራይብ አድርጋችሁ የደወል ምልክቷን መጫን አትዘንጉ ቪዲዮዎቹን ከወደዳችኋቸው ያውራጣት ምልክቱን ላይክ ማድረጋት ዘንጉ እንዲሁ ደግሞ ለሰዎች ይረዳሉ ይጠቅማሉ ካላችሁ ደግሞ ሼር በማድረግ ማጋራትም አትዘንጉ ወደ ዛሬው ፕሮግራም አልፋለሁ በዛሬው ለት ይዤላችሁ የመጣሁት ክቡራን ተመልካቾቼ በርካታ ተመልካቾች ከዚህ ቀደም እንደተረዳሁት በርካታ ተመልካቾቼ የዩቲዩብ ቻናል መከፈት የምትፈልጉ ዩቲዩብ ቻናል የከፈታችሁ የተለያዩ ሰዎች ጽፋችሁልኛል በጣም ለማመሰግነው ከዚህ ቀደም ዩቲዩብን በተመለከተ ስኬታማ ለመሆን የሚረዱ 7 ነገሮች ብያቀርብኳቸው በጣም እንደወደዳችሁት ገልጻችሁልኛል በጣም ለማመሰግነው ብዙዎቻችሁም ተመልክታችሁታል ያልተመለከታችሁ ተመልከቱት በዚህ ቻናል ላይ አለ ቪዲዮ ተጭኖ እናንተም ተመልከቱ ዛሬም ይዤላችሁ የመጣሁት በጣም መልካም ነገሮች ናቸው ሪሊ ዛሬ ማቀርብላችሁ 3 ነገሮች ዩቲዩብ ላይ ስኬታማ እንድትሆኑ ረጅም ጊዜ ዩቲዩብ ላይ እንድትቆዩ የሚያደርግ ነገር ነው ስለዚህ እነዚህን 3 ነገሮች ያለበሰልቸት መተግበር የቻለ አንድ ሰው ዩቲዩብ ላይ ስኬታማ መሆን ይችላል ዩቲዩብ ላይ ረጅም ጊዜ መቆየት ይችላል ያለ ጥርጥር ነው ምናግራችሁ ስለዚህ እነዚህን 3 ነገሮች እስከ ፍጻሜው ተመልክታችሁ መተግበራችሁን አታቋርጡ የመጀመሪያው ዩቲዩብ መስራት ትፈልጋለህ ዩቲዩብ ላይ ገቢ ማግኘት ትፈልጋለህ ዩቲዩብ ላይ ተሰጥሆን ለዓለም ህዝብ ማሳየት ትፈልጋለህ የራስህ የሆነ ትልቅ ቻናል እንዲኖርህ ትፈልጋለህ አሁን የዩቲዩብ ቻናል ጀምረሃል ከጀመርሽ ቪዲዮ እየጫንሽ ከሆነ ገና እየጀመርሽ ከሆነ ልብ በይ የመጀመሪያው የኔ የምመክረው ነገር ብዙዎች ያለፉበት ነገር ነው የመጀመሪያው አንደኛ በኮመንት በፍጹም አለመደንገጥ እዚህ ጋር የምናገረው ነገር ቢኖር ምንድነው ዩቲዩብ ላይ ስትመጡ የተለያዩ ማህበራዊ ሚዲያዎች ላይ ፌስቡክም ላይ ይሁን ዩቲዩብ ላይ ይሁን ኢንስታግራም ላይ ይሁን ቲክቶክ ይሁን የተለያዩ ማህበራዊ ሚዲያዎች ላይ አንድ ነገር አለ የተለያዩ ሰዎች ሐሳብ አስተያየት እንዲሰጡ የኮመንት መስጫ ሳጥን አለው ልክ ከዚህ ቪዲዮ ስር ኮመንት እንደምትሰጡት ማለት ነው ኮመንት ሰጪዎች ታዲያ ኮመንት ሲሰጡ እናንተ ለሰራችሁት ቪዲዮ ኮመንት የሚሰጡት እንደነሱ እንደራሳቸው አታያይ እንደራሳቸው የእውቀት ደረጃ እንደራሳቸው የኑሮ ዘይቤ እንደራሳቸው የአኗኗር የሚኖሩበት ሀገር እንደእውቀት ደረጃቸው እንዳስተዳደጋቸው እንደተለያየ ነገር ነው ኮመንት የሚያረጋችሁ ስለዚህ ለሚሰጧችሁ መጥፎ ኮመንቶች መደንገጥ በፍጹም አያስፈልግም ከደነገጣችሁ የትም አትደርሱም ከዚህ ቀደም እንግዲህ በተደጋጋሚ እንደምናገረው ሰዎች የተለያየ ኮመንት ሊሰጧችሁ ይችላል 3 አይነት ኮመንቶች አሉ ማህበራዊ ሚዲያ ላይ 3 አይነት ኮመንቶቹ ምንድናቸው የመጀመሪያው በጣም ዊርድ የሆኑ ኮመንቶች አሉ በጣም ያስጠሉ የሚሳደቡ ሃይማኖታችሁን የሚሰድቡ ሊሆን ይችላል እናንተን ማንነታችሁን የሚሰድቡ ይሆናል እናንተን የሚሰድቧችሁ ይሆናል እናንተ በጣም ጥሩ ነገር እያቀረባችሁ ስላለባበሳችሁ ስለጃችሁ መውራጨት ስላቆፋናችሁ የሚያወራ የተለያየ ነገር አለ ከእናንተ ጋር ስላለፋችሁት መልእክት ይልቅ እናንተን ጀጅ ለማድረግ የሚሄድ ሰው አለ የተለያየ ስድብ የሚሰርቧችሁ ሰዎች አሉ እንደዚህ አይነት ኮመንቶች አሉ በጣም ኔጌቲቭ የሆኑ መጥፎ ኮመንቶች ሁለተኛው ኮመንቶች ደግሞ እናንተን ዝም ብሎ የሚያደንቁ ኮመንቶች በጣም የሚያደንቁ እነዚህ ነገሮች ደግሞ በጣም የሚያደንቋችሁን ስትመለከቱ ደግሞ ኤክስትሪምሊ እነዛ ነገሮች በጣም እናንተ ላይ ችግር ሊፈጥሩ ይችላሉ በጣም ሰዎች ሲያደንቋችሁ መደንገጥ ወይም ደግሞ መፍራት ወይ ደግሞ ቆም ብሎ ማሰብ ሰዎች ስላደነቋችሁ ይሄንን አድናቆት እንዲያዛችሁ ለመቀጠል ማሰብ ያስፈልጋል ስለዚህ ሁለተኛዎቹ ኮመንት ሰጪዎች ሁልጊዜ የሚያደንቁ ዝም ብለው የሚያደንቁ አሉ የሰራችሁት ሪሊ ሄልፕፉል ነው አይደለም አዝናንቷል አላዝናናም ወይ ጥሩ ነው አይደለም የሚለውን ሳይመዝኑ ዝም ብለው እናንተ ስለሆናችሁ ብቻ የሚያደንቁ ሰዎች አሉ እንደዚህ አይነት ሰዎችንም ጥሩ ነው መስማት
ማመስገንም ጥሩ ነው። አመስግኗቸው በኮሜንት ላይ ሪፕላይ አድርጉ። ግን እንዳልኳችሁ ያንን ለህይወታችሁ ወስዳችሁ ከተገበራችሁት መጥፎ ነው። ኔጌቲቭንም ኮሜንቶቹን ቀድማ አንደኛ ላይ አልኳችሁም። እነዚህም በጣም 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 መጥፎ ናቸው። ህይወት ይጎዳሉ። በፍጹም ወደ እናንተ ዓለም አስገባት። ሶስተኞቹ ደግሞ በጣም ጠቃሚ ነገር ለእናንተ የሚነግሯችሁ እንድታድጉ እንድትሻሻሉ በጣም የሚነግሯችሁ። ለምሳሌ የኔን ተሞክሮ ብነግራችሁ ትልቁን የዩቲዩብ ቻናሌን ሀብዬ ስጀምር ከሁለት ዓመት በፊት ሀብዬ ስጀምር መጀመሪያ ሰሞን የነበሩኝን ቪዲዮዎች ሄዱና ተመልከቷቸው። በጣም አነጋገር የለ ችግር አለ፣ አገላለጽ የለ ችግር አለ፣ የሀሳብ መቆራረጥ፣ የድምፅ መቆራረጥ፣ የተለያየ ነገር አለ። እነዚህ ነገሮች እንዳሻሽል የተለያዩ አድማጮቼ የተለያየ ዓለም ላይ የሚገኙ የዩቲዩብ ቻናሌ ተከታታዮች ሀሳብ ይሰጣሉ። ከነዚ ውስጥ ኔጌቲቮቹን ብዙ ኔጌቲቭ ኮመንት ይሰጠኝ ነበር። በቃ አትችልም፣ ድምፅ ያስጠላል፣ አይሆንም፣ አይሳካም፣ የትም አደርስም፣ አንተ ስታወራ የሆነ ነገር በጣም ያስጠላኛል፣ በጣም ጭንቅላቴ ነርቨስ ያደርገኛል፣ እንዲህ አይነት ነገር አትናገር የሚሉ ሰዎች አሉ። እንዳልኳችሁ ሰዎች የራሳቸውን አስተሳሰብ ነው እናንተ ላይ የሚያንጸባርቁት። ነገር ግን ከዛ በተረፈ ደግሞ በጣም ሄልፕፉል የሆነ አስተያየት የሚሰጡ አሉ፣ በጣም ይረዷችሁ። ለምሳሌ ድምፅህን ብታሻሽለው ድምፅህ ይቆራረጣል እና መልካም በሆነ መንገድ ብትሰራው፣ አሁን የምናየው ነገር እንዲህ እንዲህ ነው እና እንዲህ እንዲህ ብታደርገው መልካም ነው፣ እንዲህ ቢሆን ጥሩ ነው ብለው ደግሞ ኮመንት የሚሰጡ ሰዎች አሉ። ሪሊ የእነዛን ሰዎች ኮመንት ወስዶ ችግሬ ምንድን ነው እያላችሁ ቪዲዮችሁን እያያችሁ ማሻሻል እንጂ ኔጌቲቭ ሰዎች በሚሰጧችሁ ኮመንት በፍጹም መደንገጥ የለባችሁ። ስኬታማ ስትሆኑ ስኬታችሁ ላይ ደስታችሁ ላይ የምትደርሱት እናንተ ናችሁ፣ ስትወድቁም እናንተ ናችሁ የምትወድቁት። ይሄ ሰውዬ ኔጌቲቭ ኮመንት ሰጣችሁ ከዛ በኋላ እናንተን አያይም፣ የለም ይወጣል። ለእናንተ በሶስት ደቂቃ የሆነ እናንተን ልብ የሚሰብር ኮመንት ሰጥቶ ይወጣል። እናንተ ግን የእሱን የሶስት ደቂቃ የጻፋትን ኮመንት አንብባችሁ ዘላለም ከምትፈልጉት ህልማችሁ ከመድረሻ ግባችሁ መቅረት የለባችሁ። ስለዚህ ሰዎች የተለያየ ነገር ሊናገራችሁ ይችላል፣ የተለያየ ነገር ኮመንት ሊመጣ ይችላል። ያንን ኔጌቲቭ ኮመንቶችን ጀስት ብሎክ አድርጋችሁ ስትሰሟቸውም ስታዩቸውም ኮመንቶቹን ስታያቸው ወደ ህይወታችሁ አታስገቧቸው። የሆነ ሰው ዝም ብሎ ጊዜውን አቃጥሎ እናንተን ከህልማችሁ ለማደናቀፍ የሰጠው መጥፎ ኮመንት እንደሆነ አስባችሁ አንድ በተን እሱ ሶስት ደቂቃ የጻፈውን እናንተ በአንድ ሰከንድ ዲሊት ማድረግ ትችላላችሁ። ከዛ ወደ ህልማችሁ የሚወስደው መንገድ በርታ፣ ጥሩ ነው፣ አይዞ፣ ይሄ ደግሞ ቢሻሻል፣ ይሄ ደግሞ እንደዚህ እንደዚህ ነገሮች ችግር አላቸው፣ በቃ ድምፅህ አላማረኝም እና ሳትቆራረጥ ሌላ ጊዜ ጥሩ አድርገህ አንብብልን የሚላችሁን ደግሞ ለሌላ ጊዜ ለማሻሻል ጥሩ አድርጋችሁ አንብባችሁ ተዘጋጅታችሁ ለመምጣት መዘጋጀት። ስለዚህ ኔጌቲቭ በሆኑ መጥፎ ኮመንቶች አለመደንገጥ። ከደነገጣችሁ ከህልማችሁ ቀራችሁ። ስለዚህ እነዚህን ሰዎች በፍጹም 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 አትቀበሏቸው። ወደ ሁለተኛው ደግሞ ስናቀና ሁለተኛው በፍጹም አለመሰልቸት ነው። አለመሰልቸት ማለት በጣም ዩቲዩብ ላይ አድካሚ ነገሮች አሉ። አድካሚ ነገሮች የመጀመሪያው ቪው መጀመሪያ ቪዲዮ ስትጭኑ 10 ሰው ይመለከታችኋል። 10 በጣም የሚወዷችሁ ሰዎች ከፌስቡክ ላይ መጥተው ይመለከቷችኋል፣ ሰብስክራይብ ምናምን ያደርጋችኋል። ከዛ በኋላ ግን ለረጅም ጊዜ ተመልካች አይኖርም። የምትጭኗቸው ቪዲዮዎች 8 3 4 9 3 12 11 15 59 300 100 200 ሰዎች ይመለከቷቸዋል። ይሄ ነገሮች ሲደጋገሙ ለውስጣችሁ መንገር ያለባችሁ ገና እየጀመራችሁ እንደሆነ፣ ገና መድረሻችሁ ብዙ እንደሆነ ለራሳችሁ ለልባችሁ ለውስጣችሁ ደጋግማችሁ መንገር እንጂ ተመልካች የለም ብራችሁ መደንገጥ አያስፈልግም። ተመልካች የለም እኛ ግን እንቀጥላለን፣ ተመልካች የለም እኛ ግን እንሰራለን። ወደፊት ይመለከቷቸዋል፣ ወደፊት ያያቸዋል። ለምሳሌ እኔ የሰራሁትን ቪዲዮ ትልቁ ዩቲዩብ ቻናሌ ላይ ወደኋላ ሄዳችሁ ወደ መጀመሪያ አካባቢ ስትመለከቱ በአሁን ላይ ያለው ወደ 40,000 ይሁን 30,000 ሰው አካባቢ ተመልክቶታል፣ 30,000 ሰው ምናምን ተመልክቶታል የመጀመሪያ የሰራሁትን ቪዲዮ። ግን በመጀመሪያ አይደለም የተመለከተልኝ። በጣም ለመነግራችሁ በፍጹም የመጀመሪያ 40 ቪዲዮ 30 ቪዲዮ እስክሰራ ምንም ሰው አልተመለከተልኝም። 60 ሰው 20 ሰው 40 ሰው 50 ሰው 70 ሰው 300 ሰው 200 ሰው እሱም ጓደኞቼ ምናምን ለማበረታታት ምናምን ገብተው የሚያዩልኝ ነበረ እና የተለያዩ ፌስቡክ ላይ የሚያቆኝ ሰዎች የፌስቡክ ፍሬንዶቼ ምናምን እኔን ሄልፕ ለማድረግ ወይ ደግሞ እኔ ሊንክ ስለላኩላቸው በኢንቦክስ እኔ ሼም ይዟቸው ምናምን እያዩልኝ በመጀመሪያ ማለት ነው። ስለዚህ እንደዚህ ሰዎች 12 ሰው 3 ሰው ብዙ ጊዜ እንደዚህ ነው። 40 50 ቪዲዮ እስክሰራ ተመሳሳይ ነበር። አሁን ላይ ዩቲዩብ ላይ ከ1700 ቪዲዮዎች በላይ ሰርቻለሁ። ትልቁ የዩቲዩብ ቻናሌ ላይ ከ1700 በላይ ቪዲዮዎች ሰርቻለሁ። እነዚህ ቪዲዮዎች ላይ እንግዲህ አሁን ላይ በእያንዳንዱ ቪዲዮ 100,000 ምናምን ይታያል። ያ የሆነው ግን ያለመሰልቸት ስለምሰራ ነው። ከሰለቻችሁ ዩቲዩብ ላይ ባጭሩ በአንድ ጊዜ ውጤታማ መሆን አይቻልም። ስለዚህ እነዚህን ነገሮች ቻሌንጆችን ማለፍ ይጠይቃል። በመጀመሪያ በምትሰሯቸው ቪዲዮዎች 10 ስሩ 20 ስሩ ተመልካች ላይኖር ይችላል። ከጊዜ በኋላ ግን እነዛን ቪዲዮዎች ይመለከቷቸዋል። ዩቲዩብ አንድ ፊውቸር አለ፣ በጣም ደስ የሚል ፊውቸር ኮሚኒቲ ይባላል።
እዚህ ጋር ታያችኋለሁ። ኮሚኒቲ ላይ ሼር የምታደርጉት ነገር አለ። ለምሳሌ እኔ እንዳልኳችሁ መጀመሪያ 50 60 ቪዲዮ ሰራ ተመልካች የለኝም ነበር። 70 ሰው 50 ሰው 60 ሰው 70 ሰው 100 ሰው ምናምን ነው የሚመለከተኝ። ልክ ግን የሆነ ጊዜ አይመስለኛል 62 ወር 63 ቪዲዮ ከሰራው በኋላ ይመስለኛል አንድ የሆነ በጣም ሰዎችን የሚያግዝ በተለይ በውጭ ያሉ ሰዎችን በስደቱ ዓለም ላይ በጣም በርካታ ሰዎች አሉና እነሱን የሚያግዝ የሆነ ቪዲዮ ሰራውኝና እዛ ቪዲዮ ላይ ያ ቪዲዮ በጣም በአንድ ቀን ውስጥ ሹት አድርጌ በጣም ጠቃሚ ቪዲዮ ነው የሰራሁትና ስሰራውም በጣም ነገሮችን መረጃዎችን ጠይቄ በደንብ አድርጌ ነው የሰራሁትና ያ ቪዲዮ 62ኛው 63ኛው ቪዲዮ እርግጠኛ አይደለሁ በአንድ ጊዜ ሹት አደረገ ማለት በአንድ የመታየ እና በማግስቱ ስመጣ ይሆን 40 ሺህ ምናምን ታይቷል ያ ቪዲዮ በቃ ለኔ ያልተገመተ ነበር። የነበረኝ ሰብስክራይበርም ወደ 70 ምናምን ሰብስክራይበር ነበር። በአንድ ጊዜ ወደ 3000 ምናምን ሰብስክራይበር ገብቷል። እና ስመለከተው በጣም ደስ አለኝ። ከዛላ ሌላም የሚጠቅም ቪዲዮ ሰጨምርበት በደንብ መታየት ጀመረና ከጊዜ በዛ ደግሞ ኮሚኒቲ የሚባለው በራልኝ 5000 ሲደርስ ነው 3000 ሲደርስ የሆነ ኮሚኒቲ የሚባል ፊቸር አለ። ቪዲዮአችሁን መልሳችሁ እንዲታይ ሼር የምታደርጉበት። ስለዚህ ያን የመጀመሪያ የሰራሁትን ቪዲዮ ኮሚኒቲ ላይ መልሼ ሼር ሳደርገው ሰዎች ድጋሚ እንዲያዩት ፒን እንደማድረግ እንደማንጠልጠል ማለት ነው። ድጋሚ ሼር ሳደርገው ኮሚኒቲ ላይ እንዲታይ በጣም ብዙ ሰው አየው። ከዛ በኋላ መጀመሪያ 12 ሰው ምናምን አይቶት የነበረውን ቪዲዮ ልክ ኮሚኒቲ ላይ ሳደርገው በጣም ብዙ ሰዎች አዩት። ይመስለኛል ወደ 17000 20000 ሰው ገደማ አየው። በዛም በጣም ደስ አለኝ። እያንዳንዱ ቪዲዮዎችን በየቀኑ ኮሚኒቲ ላይ አልታዩም ብዬ ማሰባቸውን ወደ ኋላ ይሄ ኮሚኒቲ ላይ በድጋሚ ሼር አረጋቸዋለሁ። ሊንካቸውን ሼር ሳደርገው በድጋሚ ሹት እያደረጉ እየታዩ ሞር ደግሞ ሰብስክራይበር እየመጣ። ስለዚህ አሁን ዛሬ ላይ ከ580000 በላይ ሰብስክራይበር አለኝ እዛኛው ቻናሌ ላይ። ይሄኛውም በጣም እያደገ ነው። ስለዚህ ምን ልላችሁ ፈልጌ ነው አሁን ላይ የሰራችሁት ቪዲዮ አልታየም ማለት ዘላለም አዛሬ 12 ነው የታየው ማለት ዘላለም 12 ሆኖ ይቀጥላል ማለት አይደለም። ይሁን እንጂ በጣም ስኬታማ ስትሆኑ 12 ቪዲዮ የነበረውን መልሳችሁ ሼር ስታደርጉት መልሶ ሚሊየን በመቶ ሺዎች ሊታይ ይችላል። ስለዚህ በፍጹም መሰልቸት አያስፈልግም። ሰብስክራይበርም እንደዛው 10 ሊሆን ይችላል ሰብስክራይበራችሁ ነገ 300 400 እያለ ከዛ በኋላ እንግዲህ በሺዎች በመቶ ሺዎች ይቀጥላል። ይሄንን ደግሞ ባጭሩ ጀምረው ዛሬ ሰክሰስፉል ከሆኑ ዩቲዩበሮች መማር ትችላላችሁ። እኛ ጋር በጣም ብዙ ጥታማ ዩቲዩበሮች ስላሉ ነው በግሌ በጣም ወዳቸው ማከብራቸው። ሌላኛው ደግሞ አሉባልታ ከመስማት መቆጠብ ማለት በርካታ ሰዎች ስለ ዩቲዩብ የተለያዩ ሰዎች ስለ ዩቲዩብ አሉባልታ ወይም ኔጌቲቭ ነገር ይናገራሉ። አንተ የዩቲዩብ ጥረተኛ ነህ፣ በዩቲዩብ የሚገኝ ገንዘብ አይጠቅምም፣ እንደዚህ ነው የሚሉ ነገሮች አሉ። ሁለተኛ ደግሞ በጥናት ወይም በትምህርት ያልተደገፈ ስለ ዩቲዩብ የሚነገሩ ነገሮች ዩቲዩብ እንዲስታረግ እንዲሆናል የሚሉ የተለያዩ በጥናት ያልተደገፉ which is ልክ ያልሆኑ ነገሮች። አንዳንዱ ደግሞ በጥናት የተደገፉም ሆነው ግን የተሳሳቱ ጥናት ከጊዜ ብዛት ጥናቱ በጥናት የተሻለ ማለት ነው። እንደዚህ አይነት ነገሮች አሉ። ሁለተኛ ደግሞ አሉባልታዎችን ከመስማት ይልቅ የተለያዩ የተሰሩ ነገሮች አሉ። ለምሳሌ ኮሚኒቲ ጋይድላይን አለው። ዩቲዩብ የራሱ የሆነ ኮሚኒቲ ጋይድላይን አለው። ለዩቲዩበሮች የሚያወጣው የትምህርት አለ። ያንን እነዛን ትምህርቶች ቁጭ ብሎ በደንብ ማየት፣ ኮሚኒቲ ጋይድላይኑ ማንበብ፣ ምን ይፈቀዳል ምን አይፈቀድም የሚለውን ማየት። ከዛ ውጪ ደግሞ በጣም ውጤታማ የሆኑ ዩቲዩበሮች አሉ አለማችን ላይ፣ ሀገራችን ውስጥም ሰዎችን ለመርዳት ጥሩ ቪዲዮዎችን ይሰራሉ። እነሱን መመልከት፣ ከነሱ ትምህርት መውሰድና ከነሱ መማር። እኔ በግሌ እንደዛ ስለማድረግ ነው። የሆነ ነገር ሲቸግረኝ ኮሚኒቲ ጋይድላይን ገብቼ እዛ ላይ መለከታለሁ፣ አነባለሁ፣ ለመስራት ጥረት አደርጋለሁ። ብዙ ትልልቅ ከሆኑ ዩቲዩበሮችም ለመማር ጥረት አደርጋለሁ። እንደዛ ነው የማደርገው። ነገር ግን በአሉባልታ አለመወጠር፣ ብዙ ተባራሪ ወሬዎች አሉና በሰዎች አሉባልታ ከመነዳት ይልቅ በጥናት የተደገፉ ነገሮች፣ ለምሳሌ ዩቲዩብ ላይ ውጤታማ እንድትሆኑ በጣም በአንድ ጊዜ ዊርድ የሆነ ስራ ስሩ ወይ ደግሞ ከአንዱ ጋር ተሰዳደቡ ምናምን ይላሉ። ከዛ በኋላ እናንተም ማንነታችሁ ይወርዳል። ከመጀመሪያ ሰዎች ሲያውቋችሁ በዛው ነው የሚፈርጇችሁ። ስለዚህ ከመጀመሪያው የሆነን ሰው ተሳድባችሁ ታዋቂ ለመሆን ምናምን ስትመጡ በዛው ተሳዳቢ ሆናችሁ ትቀጥላላችሁ። ከማንነታችሁ ከራሳችሁ ትርቃላችሁ። ቤተሰባችሁን አካባቢያችሁን የሚያስከፋ ብዙ ነገር ትሰራላችሁ። ከዛ ግን ተቆጥባችሁ ነገር ግን ሰዎችን ከመሳደብ ውጭ ብዙ ሄልፕፉል የሆኑ ነገር ሰርቶ ታዋቂ መሆን ይቻላል። በጣም የሚያስቁ የሚያዝናኑ ነገሮችን ሰርቶ በጣም ባጭር ጊዜ ታዋቂ መሆን ይቻላል። ስለዚህ እንደዚህ አይነት ነገሮችን ማሰብና ቆንጆ ነገሮች ይዞ መምጣት ነው እንጂ በአልባልታ ለመወሰድ። አንዱ ደግሞ በጣም ቪዲዮዎች የመልቀቅ ለምሳሌ ስለ አልባልታ ከሚወራው አንዱ ነገር ቶሎ ቪዲዮዎችን መልቀቅ ያሰለቻል ሰዎችን የሚሉ ብዙ ሰዎች አሉ። እኔም ስላጋጠመኝ ነው። እንደዛ አይነት ነገር አይደለም። የምትለቁት ኮንተንት እጅ ሁልጊዜ ተደጋጋሚ ሐሳብ አንድ አይነት በየዕለቱ የምትነግሩን ከሆነ አዎ ትክክል ነው፣ ያሰለቻል፣ ሰዎች ይሰለቻቸዋል። ነገር ግን ሰዎች
ሁልጊዜ አዲስ ነገር ስለሚሹ ሁልጊዜ አዲስ ነገር መትለቁልን ከሆነ ግን እኛም አዲስ ነገር እንወዳለን። እኛ ሰዎች እኛ ተመልካቾች በባህሪያችን አዲስ ነገር ስለምንወድ አዲስ ነገርን ሁልጊዜም በየዕለቱ ከቻላችሁ በየዕለቱ ቪዲዮ መስራት በየቀኑ አዲስ ሐሳብ ቆንጆ ነገር በተዋቀራረ በየቀኑ መስራት በየቀኑ ከሰራችሁ ዩቲዩብ አልጎሪዝሙ በየቀኑ ስትሰሩ በየቀኑ ፋስት ስትሆኑ ዩቲዩብ ከእናንተ ጋር ለመስራትም በዛው ልክ ይነቃቃል። ለምሳሌ 1000 ሰብስክራይበር እና 4000 ሰዓት እስክትሞሉ ድረስ በደንብ ታትራችሁ መስራት እስክትሞሉ ድረስ ብቻ አይደለም ከዛም በኋላ ተጨማሪ ሞር ገቢ ለማግኘት በደንብ በየቀኑ ቆንጆ ቆንጆ ስራዎችን ስታቀርቡ ዩቲዩብ በደንብ በየለቱ ስትሰሩ የእናንተን ስራ ደግሞ በደንብ ፕሮሞት እያደረገው ይመጣል በደንብ ሪኮመንድ ያደርግላችሁ ለሰው ማሳየት ይጀምራል። ስለዚህ በዛ በጣም ውጤታማ ትሆናላችሁ በአጭር ጊዜ። ስለዚህ እዚህ ጋር ሪኮመንድ ማረጋችሁ ነገር የሰዎችን አለመስማት ቶሎ ቶሎ መልቀቅ አደጋለው ወይ ደግሞ ቶሎ ቶሎ መልቀቅ ሰለቻለው ብላችሁ አለመፍራት አሉባልታ ነገሮች ናቸው። ቶሎ ቶሎ ስትለቁ እንደውም ዩቲዩብ በደንብ እናንተን ያበረታታል። ስለዚህ እናንተን ሪኮመንድ ያረጋችኋል። ለምን ዩቲዩብ እናንተ መትለቁት ቪዲዮ ላይ ማስታወቂያ ለቆ ለራሱ ገንዘብ ማግኘት ይችላል። ስለዚህ ለዛ ሲል እናንተንም ሪኮመንድ ያረጋችኋል። ስለዚህ በየዕለቱ መልቀቅ በጣም ጥሩ ነው። በየዕለቱ ቆንጆ ቆንጆ ቪዲዮዎችን መልቀቅ ጥሩ ነው ያዝናናል። እንደዚህ የሚያረጉ በርካታ ዩቲዩበሮች ሀገራችን ውስጥ በአለማችንም ላይ አለ። የዓለማችን አንደኛው ዩቲዩበር እዚህ ጋር የምትመለከቱት በየቀኑ ነው ቪዲዮ የሚለቀው። 100 ሚሊዮን ሰብስክራይበር አለው ሰለቻለሁ አይልም። በየቀኑ ነው ዩቲዩብ የሚለቀው ቪዲዮ ማለት ነው። በየቀኑ ይለቃል። በየቀኑ ሚሊዮን ሰዎች ይመለከቱታል። በየወሩ ሚሊዮንስ ኪሱ ይከፍታል። ግን የሚሰራው ቪዲዮ በጣም ደስ የሚል ሰዎችን የሚያዝናና በጣም ቆንጆ ቆንጆ ነገሮች ይለቃል። ጌም ይጫወታል አብሮ ከተመልካቾቹ ጋር ፈን ያረጋል። እንደዛ ነው። ስለዚህ የምትለቁት ኮንተንት እንጂ በየቀኑ መልቀቅ ችግር የለውም። በየቀኑ መልቀቅ ጥሩ ነው። እንደውም ርቃችሁ ስትመጡ በጣም አንዳንድ ሰዎች በየሳምንቱ ልስራ ወይ በየወሩ ልስራ ምናምን ይላሉ። እንደዚህ አይነት ነገሮች እንደውም ከኦዲንሳችሁ በጣም ያራርቋቸዋል። በጣም ተመልካች እንዲረሳችሁ ያደርጋል። ቶሎ ቶሎ ስትመጡ ነው የማትረሱት። ቶሎ ቶሎ ስትመጡ ስማችሁን በሰዎች ውስጥ መትከል ትጀምራላችሁ። በየጊዜው ጠቃሚ ነገር ስትሰሩ ሰዎች ልብ ውስጥ የመግባት እንትን ነው ቀላል ይሆናል። እንደዛ አድርጉ። እነዚህ ሶስት ነገሮች ከተገበራችሁ በጣም አሪፍ ይሆናል። በቀጣይ ደግሞ በጣም አሪፍ አሪፍ ነገሮች አመጣላችኋለሁ። በቀጣይ ቃል የምገባው ዩቲዩብ ላይ ስኬታማ ለመሆን ብለው መጥተው በጣም የሚገራርም ቪዲዮዎች የሰሩ ሰዎችን አስቃኛችኋለሁ። በጣም የሚያስቅ ዩቲዩብ ላይ በአጭር ጊዜ ታዋቂ እንድንሆን ብለው የሰሯቸው ቪዲዮዎች ያልታሰበ የህይወት ምስቅልቅል ያመጣባቸው በጣም ብዙ ሰዎች አሉ። እነዚህ ሰዎች ይዤላችሁ በሚቀጥለው አቀርባቸዋለሁ፣ አስመለክታቸዋለሁ። በጣም የሚገርሙ ቪዲዮዎችን አቀርብላቸዋለሁ። ክቡራን ተመልካቾቼ ስለምትመለከቱኝ ሁሌም ደስ ይለኛል። ከወደዳችሁት የአውራ ጣት ምልክቷን ጫን በማለት ላይክ ማድረግ አትዘንጉ። እንዲሁም ደግሞ ጠቃሚ ነው ብላችሁ ካሰባችሁ ደግሞ ሼር በማድረግ ለሌሎች አጋሩ። ጠቃሚ ሀሳብ ካላችሁ በቀጣይ ምን እንደሰራላችሁ ትፈልጋላችሁ፣ ምን ማየት ምን መስማት ትፈልጋላችሁ ኮመንት ላይ ቁጭ ቁጭ አድርጉልኝ። ሁልጊዜም ስለምትከታተሉኝ እጅግ በጣም አመሰግናለሁ። መልካም የስኬት ጊዜ ይሁንላችሁ። ባባይ